በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም እናምናለን። በእውነት ልመናውና በረከቱ ለዘላለሙ ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችንና ከመላው ሕዝበ ክርስቲያን ጋር ይሁንና በመጋቢት 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ከሃዲዎች ወይም ተንኮለኞች የሚሆኑ ሶስት ነገስታት ነበሩ። ስማቸው አንደኛው ሳሮግ በደቡብ ክፍል የሚገኝ፣ ሁለተኛውም ናምሩድ በምዕራብ ክፍል የሚገኝ፣ ሶስተኛውም ሰናኦር የሚባል ከአዜብ ክፍል የሚገኝ ነው። እነዚህ ሶስት ነገስታት በምድር ሁሉ ላይ ነገሱ። ጠላቶቻቸውን ሁሉ ቀጥቅጠው የገዙና ከስልጣናቸውን በታች ያደረጉ ነበሩ። አንደኛው በደብተራ ሞሎክ ስሙ ሬፋን በሚባል ኮከብ የሚያመልክ፣ ሁለተኛው ሰው በፀሐይ ብርሃን፣ ሶስተኛውም በብኤል አምሳል በተሰራ ድንጋይ የሚሰግድ ነው። ህዝቡም የታወቁት ጣዖታትን ተሸክመው ይነሳሉ። የጣዖታቱም ስም ዳጎንና ቤል፣ አቴናና አጵሎን፣ አቅማንድሮስና ወሮማርዲዮስ፣ ኤራቅሊስና ፌጎር፣ ሚሳቅና ሲድራቅ ይባላሉ። የጣዖታቱም አገልጋዮች አምላካቸው ጣዖቱ ይቅር እስኪላቸው ድረስ የፈቀዱትን ሁሉ ይለምናሉ። ግማሾቹም አውራስና ናዝሬት፣ አጣሪዮ፣ ሄልያሴፍ፣ ደብራንና ሄልዶዮን እያሉ ስማቸውን በመጥራት ለኮከብ ስዕል ይሰግዳሉ። ጠንቋዮቹ ወይም ሟርተኞቹ ከሰናዖር ሰዎች ላይ የእግዚአብሔር መቅሰፍት እስኪወገድላቸው ድረስ ይጮዋሉ። ከዚህም በኋላ ውስጧ በወርቅ ቀለም የተጻፈ ቁልፏ በመልአክ በዑራኤል እጅ የተዘጋ አንዲት ደብዳቤ ከሰማይ ወደ ምድር ወደቀች። ይህችን መጽሐፍ ገልጦ ለማየት የሚቻለው አልነበረም። የሰናዖርና የናምሩድ ሰዎች ሁሉ ገልጦ ለማየት ባለመቻላቸው ግምጃ ቤት ውስጥ አኖሯትና 3 ዓመት ከ8 ወር ተቀመጠች። ከዚህ በኋላ ናምሩድ እግዚአብሔርን ወደማያውቁ ወደ ሰናዖርና ወደ ሳሮቅ አወዳደቋ በተመሳቀለ ጎዳና ወይም በሜዳ ሆኖ ሳለ መልእክቷን ለማንኛውም ወገን ያልሆነችው ሕዝቡም አግኝተው እንዴት እንዳነሷት መልእክተኛውን ላከ። ሰናዖርና ሳሮግ ይህን ነገር ሰምተው እርስ በርሳቸው ይህ ነገር ምንድን ነው? የረቀቀ እጹብ ድንቅ ነገር ነው ተባባሉ። ሰናዖርም ወደ ናምሩድ የዚያችን መጽሐፍ ሁኔታዋንና ማህተሟን እናያዝ ዘንድ ላክልን ሲል ልጆቹን ላከ። ልጆቹም ይህን በነገሩት ጊዜ ያችን መጽሐፍ አሽጎ ለአንድ መልእክተኛ ሰጠው። መልእክተኛውም የሰናዖር ሰዎች በዓል አድርገው ዘፈን ከሚዘፍኑበትና ከሚጫወቱበት ቦታ ወስዶ ያችን መጽሐፍ ሰጣቸው። አሕዛብና ሰካሮች ፍላጎታቸው ዘፈን ነውና፣ ይህ ሥራ ግን በደጋግ ሰዎች ዘንድ እንደ ወንጀል የሚቆጠር ነው። ለእኛም በውጭው ብልሆች ወይም ደጋግ ይመስሉናል። ውስጣቸው ግን አመፅና ፍትሕ ማጓደል ከንቱ ነገርንም የተመሉ ናቸው። ሰናዖርና ሳሮግ ወደ ጥንተ ነገራቸው ተመልሰው ያችን መጽሐፍ አነበቧትና ንጉሥ በሰማይ ላይ እንዳለ ይኸውም የሚነግሰው የብርሃን ገዢ አብ ሲሆን ወልድም የሚነግሰው ከአብና ከመንፈስ ቅዱስ ጋር፣ መንፈስ ቅዱስም ከአብና ከወልድ ጋር ሆኖ የሚነግስ አለ የምትል ናት። ሦስቱ ነገሥታት ጽሑፉን አይተው ልባቸው ተቃጠለ፣ ፊታቸውን ቧጠጡ፣ ጸጉሯቸውንም ነጩ። ከዚያም በሐሳባቸው በላያችን ላይ ንጉሥ ካለ ከእኛ ጋር ሊዋጋ ይችላልን? የሰማዩን ንጉሥ ከቶ ማን ይረዳዋል? እኛን የሚያሸንፍ ከሆነ በግልጽ ይግጠመን አሉ። የመንግስቱን ግዛት ቢከቡት አንዱ እንኳን ከእጃችን አያመልጥም፣ ብናሸንፈውም ይቅርታ እናደርግለትም። ወደ ሀገራቸው ገብተን ማለትም ወደ ሰማይ ወጥተን በሀገራቸው ቋንቋ እንጣላቸዋለን፣ እንጋድላቸዋለን ተባባሉ። ወደ ሰማይ የሚያወጣና ወደ ምድር የሚያወርድ መሰላል እንስራ ሲሉ እርስ በርሳቸው በመማማል ተስማሙ። በግንቦት ወር በመባቻው ወይም በመጀመሪያዊቱ ዕለት መሰረቷ በማይናወጥ በዓለት ላይ ግንብ መስራት ጀመሩ። ሳሮግና ናምሩድ ሰናዖርም ሦስቱ የአሕዛብ ነገሥታት ግንቧንና በሮቿን ለመሥራት በሜትር ተከፋፈሉ። ከፍተኛ የሆነች የግንቧንም ሥራ ውጭውንና ውስጧን የሚያከናውኑ አዋቂዎች ቁጥር 17 ሺህ ናቸው። እንጨት እየቆረጡ በልክ በልኩ ለማዘጋጀት የተመረጡት አዋቂዎች ከሆኑት ከሴት ልጆች ወገን 20 ሺህ ናቸው። ከሩቅና ከቅርብ እያመጡ ለሚያዘጋጁና ድንጋይም እየጠረቡ ለሚያቀርቡ ወይም ለሚገነቡ ገንቢዎች እና ከለእንጨት አናጺዎች አዋቂዎች 15,000 ሹሞች ሾሙ። እንዲሁም ከቆላው ምድር የተቆረጠውን የማይነቅስ እንጨት ለሚሸከሙ 12,000 አዛዦች ሾሙላቸው። ከበረሃው ውስጥ
የወደቁትን ደረቆች እንጨቶችን የሚያስነሱ 11,000 ታላላቅ አዛዦችን ሾሙ። እኒህም ጠንካሮችና ወፍራሞች የሆኑ እንጨቶች ጽናታቸው ወይም ጥንካሬያቸው ጥላቸው እንደሚያምር በቅመም ተራራ ላይ እንደሚኖሩ እንደ ዋልያ መንጋ ናቸው። ሁሉም በየተመደቡበት የሹመት ቦታቸው ተሰማሩ። ስለ ምግባቸውም ከዚያ ስንዴና ምስር እያበሰሉ ምግባቸውን የሚያዘጋጁ አዋቂዎችን በየክፍላቸው መደቡላቸው። የተዘጋጀውን መብሉንና መጠጡን እየተቆጣጠሩ የሚያስቀርቡላቸው አዛዦችን ሾሙላቸው። ከዚያ በኋላ ተሰብስበው ጉባኤ ካደረጉ በኋላ ግንቡን መገንባት ጀመሩ። የግንቧን ማዕዘን በሜትር እየለኩ ተከፋፍለው በየድርሻቸው ግንቡን በማስረዘም መስራት ጀመሩ። ወደ ሰማይ የመውጫው መሰላል ሰርተው ከጨረሱ በኋላ ብዙዎች አዋቂዎች የሆኑ ሰዎች ከምድር ወደ ላይ ግንቡን እየሰሩ ወጡ። ግንብ ተገንብቶ ከምድር ወደ ሰማይ ለመውጣት ያሰበ ወይም የተመኘ ከእነሱ በቀር ማን ነው? ከሰማይስ ወደ ምድር መውረድ ልማድ ነው። ሰማያውያን መላእክትም ወደ ፈለጉበት ይወጣሉ ይወርዳሉና፣ ቀደምት ከሆኑት የእግዚአብሔር መላእክት አንዱ እሱ ሳጥናኤል የሞራል ድጋፍ ስለሚሰጣቸውና በምክርም ስለሚረዳቸው ልባቸው ደንድኗልና ወይም በትዕቢት ታጅሯልና የልብ ትዕቢት እግዚአብሔርን ይቃወማል ሲል መጽሐፍ እንደተናገረ የሰናዖር ሰዎች በትዕቢታቸው የሰማይን አምላክ ተቃወሙት። አለቃቸው ዲያብሎስ ፈቃዱን ለሚፈጽምለት ሁሉ ወዳጅ ስለሆነ ፈቃዳቸው እስኪፈጸም ድረስ እሺ በጀ ብሎ ይታዘዝላቸዋልና። እግዚአብሔር ግን በየተሰማሩበት ይህ ስራ የኔ ድርሻ አይደለም፣ ሰራተኛው አንተ ነህ በማለት እርስ በርሳቸው ፍቅር አጥተው እንዲጣሉ አደረጋቸው። ገንቢዎቹ ከምድር ወደ ላይ በጣም ሲርቁ ከታች ድንጋይና ጭቃ የሚያቀብላቸው በቦታው ታጣ። እግዚአብሔር የተንኮለኞችን ምክር አጥፍቶ ጆሯቸውን ደፍኖባቸዋልና። የሰናዖር ሰዎች ወደ ፀሐይ አካባቢ ከደረሱ በኋላ የራስ ቅላቸው እስኪታይ ድረስ በፀሐይ ዋይ ተቃጠሉ። ከፀሐይ አካባቢ ባለው አየር ላይ ሆነው ወደ ጽርሐራያም የተሳለ ጦራቸውን ይወረውሩ ጀመር። የበጎ ስራ ጠላት የሆነ ዲያብሎስም ጦራቸውን በእጁ ተቀብሎ የነገስታቱን ደም በማስመሰል ጦሩን ደም ቀብቶ ይልክላቸው ነበር። እነሱም ከሶስቱ ነገስታት አንዱ ንጉሥ የሞተ ስለመሰላቸው ይዘፍኑ ይሸልሉ ጀመር። ከዚህ በኋላ እግዚአብሔር መልአክ ዑራኤል ሰኔ 22 ቀን ወርዶ ያችን ግንብ ከመሠረቷ አነቃቅሎ አፈረሳት። የሰማይና የምድር አምላክ በግንቢቷ ምክንያት በቀልን ስላደረገ ለወሬ ነጋሪ ሰው እስኪጠፋ ድረስ ሰራተኞቿ ወይም አናጺዎቿ፣ ገንቢዎቿና የሰናዖር ሰዎች በሙሉ ተደመሰሱ። የሰናዖርን ግንብ ላፈረሰ አምላክ ለመንግስቱ ምስጋና ይገባል። በፍጹም ጠላቶቹ ላይ አምላካዊ ኃይሉን ያሳየን አምላክ እስከ ዘላለሙ ስሙ ከፍ ከፍ ይበል፣ አሜን። የፍጥረት ሁሉ አምላክ የሚሆን አምላካችን አባታችን አዳምን ባሪያውና በአምሳሉ አስቀድሞ ሳይፈጥረው ስማቸው የማይታወቅ እልፍ አእላፍ በመቶ ሚሊዮን የሚቆጠሩ መላእክት በየማዕረጋቸው በየሹመታቸው ነበሩ። ሚካኤልና ገብርኤል፣ ሱራፌልና ኪሩቤል በአደባባዩ ቆመው አሸናፊ የሚሆን እግዚአብሔርን ያመሰግኑ ነበር። ስለዚህ እግዚአብሔር እነርሱ ይቅርታንና ምሕረትን እንደመውደዱ መጠን ሚካኤልና ገብርኤልም ምሕረትን ለሰው ልጅ ማማለድን ስለሚወዱ ከፍ ከፍ አደረጋቸው። አዳምን ከፈጠረው በኋላ የ99 ነገደ መላእክት ስማቸውን ገለጸ። ስማቸው የማይታወቅ ሰውን በአደራ የተቀበሉና በጠባቂነት የተመደቡ እልፍ አእላፍት የሚሆኑ የብዛታቸው ቁጥር ልክ ወይም መጠን የሌላቸው ቅዱሳን መላእክት አሉ። ከዚህ በኋላ ዑራኤል በየጊዜው በግልጽ እየተነሳ ለሰው ልጅ ምሕረትን ለማሰጠት ዘውትር ስለኛ አጥብቆ ይለምናል። የሰማይ መላእክትም ስለ ሰውና ስለ እንስሳት ስለ ፍጥረት ሁሉ ከእግዚአብሔር ዘንድ ሁልጊዜ ምሕረትን ይለምናሉ። ሚካኤልም በየዕለቱ ምሕረትን ይለምን ዘንድ በኃያሉ አምላክ በስተቀኝ ይቆማል። ገብርኤልም አቤቱ ጌታዬ ሆይ ፍጥረትህን ፈጽሞ ይቅር በል እንጂ አታጥፋ፣ ቃል ኪዳንህ ሐሰት አይደለምና ለወዳጅ ለአብርሃምና ለልጁ ለይስሐቅ እንዲሁም ለባለሟል ለሆነው ለያዕቆብ የሰጠውን ቃል ኪዳን አስበህ ለእነሱ ያደረግከውን ለእነዚህ ማድረግላቸው፣ ማራቸው፣ ይቅርም በላቸው እያለ ይማልዳል። በእናትህ በማርያም በመጥምቁ በዮሐንስ ቅዱሳን በሚሆኑ በመላእክቶች ሁሉ ብለህ በመስቀልህ ኃይል እርዳን። ከፊትህ በምንቆምበት ጊዜ አቤቱ አታጋልጠን ወይም አታሳፍረን። ዳግመኛ መላእክት ለኃጥአን ይቅርታ እስኪደረግላቸው ድረስ ዘውትር እየሰገዱ ይለምናሉ። ይልቁንም ዑራኤል
ከአንደበቱ ምስጋና አይለይምና የእግዚአብሔር የኃይሉ መልእክተኛ ስለሆነ ልመናን የማያቋርጥ ትጉህ የማያንቀላፋ ጸሎት ከአፉ የማይለይ በመሆኑ ከእግዚአብሔር ዘንድ ለማማለድ ሌት ተቀን ይለመንልናል። ሁሉን የሚገዛ እግዚአብሔር የዑራኤል አምላክ ይቅር በለኝ ብሎ አንዲት ቃል ቢናገር በራሱ ላይ አክሊልን አቀዳጀዋለሁ፣ እድሜውም አጭር ቢሆን አስረዝምለታለሁ ብሏልና። ከሞተም በኋላ ባሕረ እሳትን አሻግሬ ዓይን ያላየውን ጆሮ ያልሰማውን የጻድቃን ነፍሳት ከሚያድሩበት ከዚያ በሕይወት አገር አኖረዋለሁ። ትሕትናውንና በቅንነት ለመልእክቱ ታዛዥ መሆኑን አይቶ እሱ የእውነት ፈራጅ ጌታ በዚህ ወደዋልና ዑራኤል የቅዱሳንን ሁሉ ጸሎት እና መስዋዕት በለማሳረግ በጌታችን ዙፋን ፊት ሌት ተቀን ይቆማል። ዳግመኛም ሁሉን የሚገዛ እግዚአብሔር ተስፋ የሌላት የኃጥእ የሆነች ነፍስ የዑራኤል አምላክ ይቅር በለኝ ብትለኝ ከገሃነም እሳት አውጥቼ በረፍት ቦታ እስከ ዘላለም ድረስ አሳርፋታለሁ አለ። የሰማይ መላእክት ሁሉ ይህን ቃል ሰምተው ተባብረው በአንድ ቃል አቤቱ አንተ ጌታችን ሆይ ማዕትህ የላቀ ምሕረት የበዛ እውነተኛ ይቅር ባይ ቸር ነህ አሉና ወደ ልመናቸው ተመለሱ። ጌታቸውን ባዩት ጊዜ የመለኮት ነበልባል ስላንጸባረቀባቸው እንደ ኪሩቤል በመፍራትና በመንቀጥቀጥ አንገታቸውን ወደታች አዘነበሉ። አሸናፊ እግዚአብሔር ምስጋና በሰማይና በምድር ፈጽሞ የመላ እጹብ ድንቅ ነው እያሉ አመሰገኑ። ዳግመኛም ጌታቸውን ያዩት ዘንድ ወደ ላይ አቀንተው ሳለ ከፍርሃታቸው የተነሳ የእሳትነት ተፈጥሯቸው በእሱ ፊት እንደ ውሃ የተፈጥሮ ባህሪ ሆነ። ከዚህ በኋላ መላእክት ሁሉ በአምላካችን ፊት የሚቆም የለም፣ ባህሪው እሳትና እውነተኛ ብርሃን ስለሆነ እናየው ዘንድ አይቻለንም ሲሉ አደነቁ። የመላእክት እሳትነት ግን በጥንተ ተፈጥሯቸው ሌላ ስለሆነ በጌታችን ፊት እንደ ውሃ ነው። ይህ ለሰሚ አስደናቂ የሆነ እጹብ ድንቅ ነው። እሱ አምላክ እሳትና ብርሃን ነው። ሕይወት የሆነ የሰማይ እሳት ሲሆን እንዲሁም ምሳሌ የሌለው የምድር እሳትና ብርሃን ነው። መላእክት ሁሉ በአንድነት የመለኮትነቱን ሕልውና ወይም አኗኗር ጥንታዊ የሆነ የሶስትነቱን አካል ስለገለጸልን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አሉ። ምስጋናን የተመሉና ሁለንተናቸው ግሩማን የሆኑ እነሱ ለየራሳቸው ሊታዩ አይቻልም። ዘውትር ለሚያዩቸውም አይኖች ግሩማን የሚያስፈሩ ናቸው። የእግዚአብሔር ልዩ መልእክተኛ የሆነ ዑራኤልም የአይን ቅንድብ የሚርገበገበውን ያህልን እንኳን ሳይቆይ በየጊዜው ምስጋና ለማቅረብ አያርፍም። የእግዚአብሔር የኃይሉ መልእክተኛ ዑራኤል ከሚካኤልና ከገብርኤል ከሱራፌልና ከኪሩቤል ጋር የተሾመ በመሆኑ በአንድ ቃል እያመሰገነና እየዘመረ ለዘላለሙ ይኖራል። የቅዱስ ዑራኤል ሰላምና በረከቱ ለዘላለሙ ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ጋር ይኑር ለሁን ለዘላለሙ አሜን። ከእመቤታችን ከቅድስት ድንግል ማርያም ሥጋ ለብሶ ሰው የሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ፀሐይ ጨለመ፣ ጨረቃም ደም መሰለ፣ ከዋክብትም ከሰማይ ወደ ምድር ወደቁ። መላእክትም ጌታችን ወደ ተሰቀለበት ቦታ ከሰማይ ወርደው ለተከበረ መስቀሉ ሰገዱለት። ብዙዎች የሰዎች ነፍሳት ከመቃብራቸው ተነስተው የጌታችንን ሞት ባዩ ጊዜ አቤቱ ጌታችን ሆይ ሁላችን ዛሬም ቢሆን ለዘውትርም ለመስቀልህ እንሰግዳለን እያሉ ፈጽሞ አለቀሱ። መላእክትም በመፍራትና በመንቀጥቀጥ ከእግረ መስቀሉ በታች ክንፋቸውን ዘርግተው በምድር ላይ ተነጠፉ። ያን ጊዜ መልአኩ ዑራኤል ሰይፉን መዞ መጣና ምድሪቱን ሊያጠፋት ቢወድም የአብ ምሕረቱ የወልድ ትዕግስቱ የመንፈስ ቅዱስ ቸርነቱ ከለከለችው። ይህ የተሰቀሉ አምላኩና የፍጥረት ሁሉ አምላክ በመሆኑ ይህን ዓለም ለማጥፋት ተቆጣ ወይም በቁጣ ተነሳ። ዑራኤል ማለት ይቅር ባይ፣ ትዕግስተኛ፣ ሚካኤል ማለት ድንቅ ነገር፣ ገብርኤል ማለት የእግዚአብሔር ልጅ ማለት ነው። የሰማይ መላእክት ሁሉ ከምድር እስከ ሰማይ ክንፋቸውን ዘርግቶ በመፍራትና በመንቀጥቀጥ የመስቀሉን አካባቢ ወይም ዙሪያ በውስጥም በውጭም ክንፍ ለክንፍ ገጥሞ መሏት። የአይሁድን ስድብና ውርደትን የታገሰ ስለ ሰው ፍቅር ለእኛ ብሎ የታመመና የሞተ በጌታችን መስቀል ፊት መላእክት ወደ ኋላቸው ወደቁ። 6 ሰዓት በሆነ ጊዜ ፀሐይ ጨለመ፣ ጨረቃም ደም መሰለ፣ ከዋክብትም ከቦታቸው ወደቁ። የአይሁድ ፋሲካም ጨለማ ሆነ። ከዚህ በኋላ ሆምጣጣ ከሐሞት ጋር ቢያጠጡት ቀምሶ እምቢ አለ። ኤሎሄ ኤሎሄ አለ። ትርጓሜውም አምላኬ አምላኬ ለምን ተውቀኝ ማለት ነው። ከቀኑ 6 ሰዓት በሆነ ጊዜ አባቱ የልጁን ጩኸት ሰምቶ ሕሊናው ራራ። በልጁ ምክንያት ይችን ዓለም ሊያጠፋት ወደደ። ዳግመኛም አባት ወይ ይህ ሥራ የሚሰሩት ባለማወቅ ስለሆነ ይቅር በላቸው እያለ ወደ አባቱ ወደ እግዚአብሔር አብ ጸለየ።
ወይም ለመነ። ይህንንም በመናገሩ ከአይሁድ ወገን ጥቂቶች አመኑበት። 9 ሰዓት በሆነም ጊዜ ኢየሱስ በቃሉ ጮኸና ነፍሱ ከሥጋው ለያት። ያን ጊዜም 500 ባልደረቦች የተባሉት ሙታን ከመቃብራቸው ተነስተው አምላክነቱን መሰከሩለት። አእላፍ መላእክት ይጋርዱታል። ሚካኤልና ገብርኤል፣ ዑራኤልና ሩፋኤል ስለ ሰው ልጅ ምሕረትን እየለመኑ ይሰግዱለታል። ወልድ ዋህድ ከእመቤታችን ከድንግል ማርያም ሰውነቷን አንጽቶ ሥጋዋን ቀድሶ የለበሰውን ሥጋ እንዳይዳስሱ የሚርዱና የሚንቀጠቀጡ ዓይናቸው ብዙ ክንፋቸው 6 የሆኑ ሱራፌል ክሩቤል በሚያምር መዝሙር እየዘመሩ አንድ ገዢ ለሆነ ለሦስትነቱ ሰገዱ። ከእመቤታችን ከድንግል ማርያም በለበሰው ሥጋ ታመመ፣ ሞተ። በመቃብሩም ውስጥ 3 ቀንና 3 ሌሊት አደረ። ፀሐይ ከመግባቷ ወይም ከመጥለቋ በፊት ከአይሁድ ወገን የሚሆን አንድ ወታደር መጥቶ ቀኝ ጎኑን በጦር ወጋውና ስለ አዳም ጥምቀትና ስለ ሁላችን ሕይወት ከቀኝ ጎኑ ደምና ውሃ ፈሰሰ። መልአኩ ዑራኤልም የአምላካችንን የጌታችንን ደም በብርሃን ጽዋ ተቀብሎ መጋቢት 27 ቀን በብርሃን መንሳንስ በመርጨት ዓለምን ሁሉ ባረከ፣ ቀደሰ። የፍጥረት ሁሉ አምላክ ለሆነ ፈጣሪያችን ዛሬም ዘውትርም እስከ ነፍስ ቅታ ድረስ ከዚያም በኋላ ለዘላለሙ ለእሱ ምስጋና ይገባል፣ አሜን። ታምር ጸሎትና በረከቱ ከወዳጁ ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ጋር ለዘላለሙ ይሁንና የመላእክት አለቃ ቅዱስ ዑራኤል ያደረገው ታምር ይህ ነው። እጁ ሽባ የሆነና ዘውትር ጋኔን የሚጥለው አንድ ሰው ነበረ። ከዕለታት በአንድ ቀን ኤጲስቆጶሱ ደቅሲዮስ በተጨማሪ ያከበረው ሌላ በዓል ስለነበረ በመላእክት አለቃ በቅዱስ ዑራኤል በዓል ቀን አምላክን የወለደች እመቤታችን ድንግል ማርያም ቤተ ክርስቲያን ሄዶ ገባና ያ በሽተኛ ከቅዱስ ዑራኤል ስዕል በታች በጉልበቱ ተንበርክኮ እየሰገደ ስለ በሽታውና ስለ ድካሙ ብዛት በጣም ያለቅስ ጀመር። ያን ጊዜም ቅዱስ ዑራኤል በታላቅ ግርማ ሆኖ ሰይፉን በእጁ እንደመዘዘ መጣ። ጋኔኑም ባየው ጊዜ ፈርቶ ደነገጠና በምድር ላይ ወደቀ። ቅዱስ ዑራኤልም ጋኔኑን ይዞ በግልጥ ገረፈው፣ ደበደበው። ትንሽ ቆይቶም ከእንግዲህ ወደ ይህን ሰው ታሰቃየው ዘንድ ሁለተኛ ትመለስበታለህን? አለው። ያም ጋኔን መልሶ ከእንግዲህ ወዲህ ወደዚህ ሰው ብመለስ የአምላክህና የአንተ ቅጣት ወይም መቅሰፍት ለዘላለሙ በእኔ ላይ ይፈጸምብኝ አለው። ከዚህ በኋላ ቅዱስ ዑራኤል ያን ሰው በፊትህ ይህን ያየውን ታምር እግዚአብሔር እንዴት እንዳዳነ ለሰው ሁሉ ተናገር አለው። ሰውየውም ከቤተ ክርስቲያን ወጥቶ ሄደና ለወዳጆቹና ለዘመዶቹ ለሰውም ሁሉ የመላእክት አለቃ ቅዱስ ዑራኤል ያደረገለትን ታምር ተናገረ። ስለዚህ ነገር የሚሰሙ ሁሉ እግዚአብሔርን ፈጽሞ አመሰገኑት። ከዚህም በኋላ ይኸው ሰው በመላ ዘመን ሁሉ የመላእክት አለቃ የቅዱስ ዑራኤል ቤተ ክርስቲያን ደስ እያለ ሲያገለግል ኖረ። ለእግዚአብሔር ለእናቱም ለድንግል ማርያም ለዘላለሙ ክብር ምስጋና ይሁን፣ አሜን። የቅዱስ ዑራኤል ጸሎትና ረዳትነቱ ለዘላለሙ ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ጋር ይሁን ለዘላለሙ፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት፣ ኃይል፣ ክብር፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። በእውነት እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ተባረካል። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት እንደምኝልን ኃጢአታችንን ያስተሰርይልን ዘንድ የእግዚአብሔር ኃይል ታላቅ ነውና ለዘላለሙ በእውነት